ሰላም ሰላም ጠና ይስጥልን ውድ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን አንዴት ቆያችሁን ከእናንተው ቃል ስፖርት በርከት ያሉ ስፖርታዊ መረጃዎችን ይዘን መተናል ታሪክን ቁጥራዊ መረጃዎችን ጨምረ ውድ ቤተሰቦቻችን አሁን ከተሰሙ ሰበር ስፖርታዊ መረጃዎች ጋር ወደ እናንተ እናረሳለን ኤሪክሰን የሚመለስበት ቀን ተረጋግተዋል ዩናይትዶች በጉጉት የሚጠብቁት ተጫዋች እንደሆነ ይታወቃል ሉክሾ ጉዳት ገጥሞታል እንዳስሰዋለን አርሰናሎች አሁን በርከት ያለ አድናቆትን እያገኙ ነው ለዋንጫ ፉክክሩ እንግዲህ ከሲቲ ጋር አለባቸው ብዙዎች ግን አርሰናልን አይተውታል እናየዋለን እስቲ በቁጥር አስደግፈን የአርሰናልንም ጉዳይ ካረን ቤንዜማ በእግር ኳስ ህይወቱ ያስመዘገበው ቁጥር ግን በጣም አስገራሚ ነው ኤል ክላሲኮ ላይ ሰርቷል በጣም አስገራሚውን አጥቂ እናየዋለን ከሮናልዶ በኋላ ሪያል ማድሪድ ቤት ሁነኛው ሰው አሁን እሱ ነው ግብ አስቆጣሪውም በጣም አስደናቂ ቁጥር ነው ያለው ቤተሰቦቻችን ነኝን ጨምረን ሌሎች በርከት ያሉ ብትሰሟቸው ብለን የመረጥናቸውን ይዘነላችሁ መተናል ታዲያ ላይክ ማድረግ ግን እንዳትረሱ ሁላችሁም ላይክ አድርጋችሁ እንድትጀምሩ በትትና ጠየቅን ውድ ቤተሰቦቻችን ጥያቄ እናስቀድም ውድ ቤተሰቦቻችን ሰሞኑንም የፕሪሜር ሊግ እንዲሁም ደግሞ ሌሎችም ጨዋታዎች እየተደረጉ ነው በአውሮፓ የምንጠይቃችሁ ግን ለየት ያለ ጥያቄ ነው ዛሬ እስቲ የምታስታውሱትን ተጫዋች ንገሩን ጎሏ እስክትገባ ድረስ ወገቡን ይዞ የቆመ ተጫዋች የምታስታውሱትን ንገሩን ኳሷን ኳሷን በኋላ መረቡ ጋር እስክደርስ ድረስ ቆመው ወገባቸውን ይዘው የተጠበቁ እኔ ሁለት ተጫዋቾችን ነግራቸዋለሁ እናንተን የምታስታውሱትን ንገሩን ውድ ቤተሰቦቻችን ሐሳባችሁን ኮመንት እያጋራችሁን ወደ መረጃዎቹ እንለፍ ያራይት አርሰናል ወደ አንፊልድ በሚያደርገው ጉዞ ላይ ሐሳቡን ሰጥቷል በነገራችን ላይ የፕሪምየር ሊጉን ዋንጫው ላይ የመወሰነ አቅም አለው የተባለለት ጨዋታ ነው አርሰናል እና ሊቨርፑል የሚያረጉት አንፊልድ ላይ ነው ጨዋታው የቀድሞ የማንቸስተር ዩናይትድ አይድረስ ያሰልጣኝ ሳራ አሌክሳንደር ቻክማን ፈርጉሰን አንፊልድ ላይ ካሸነፍ ዋንጫ ትበላለህ ይላሉ አርሰናል ይህንን ነገር ያሳካዋል ወይ ኮመንት አርጉልኝ ግን የሰር አሌክሳንደር ቻክማን ፈርጉሰን ሀሳብ የምደግፉት ሀሳባችሁን ነጋሩን እሳቸው አንፊልድ ላይ ሄዶ የሚያሸንፍ ዋንጫ ይበላል ብለዋል አሁን አርለን በእርግጥ ያሉት እሳቸው በእሳቸው ያሰልጠኝነት ዘመን ነው ታዲያ በፊታችን ሳምንት የሚደረገው አንደኛው ጨዋታ አንፊልድ ላይ አርሰናል ሊቨርፑል የሚያደረጉት ጨዋታ ነው ኤያን ራይት ሀሳቡን ሰጥቷል ኤያን በሀሳቡም አርሰናል ማሸነፍ ከቻለ እንደማስበው በጣም መደሰት ይጀምራለሁ እንደዚህም ጓጉቼ በእርግጥ እነዚህን በዋንጫ ውድድር ውስጥ ያሉት ታላላቅ ጨዋታዎችን አይቻላቅም ብሏል እኔ አርሰናል ሊያደርገው ይችላል ብዬ አምናለው አርሰናል ይህንን ማድረግ እንደሚችል እርግጠኛ ነኝም ብሏል እንደ ዘንድሮም ጓግች አርሰናልን ተመልክቸ አላቅም ብሏል በጨዋታው ዙሪያ ያለው ጩኸት ከወዲ ይሰማኛለም ሲል ሀሳቡን ሰጥቷል ከአሁኑ በጣም አነጋጋር የሆነ ጨዋታ ነው ምን ትላላችሁ ሀሳባችሁን አጋሩን አርሰናል ይህን ጨዋታ አሸንፎ ሰርጊ እንዳሉት አንፊልድ ላይ ያሸነፈው ቡድን ይበላል ወይስ ደግሞ ከባድ ፈተና ከሊቨርፑል የሊቨርፑል ደጋፊዎች ምንድን ነው ሀሳባችሁ በዚህ ጨዋታ ዙሪያ በጣም በጣም ተጠብቋል ሊቨርፑል የተወሰነ ያቋም መውረድ ሳይቶበታል ዩናይትድን ካሸነፈ በኋላ በተደጋጋሚ ወደ ድል መምጣት ተቸግሯል። አርሰናል በአንጣሩ ያለፉትን ሰባት ጨዋታዎች ከሶስት በላይ ግቦችን እያስቆጠረ ያሸነፈው ሐሳባችሁን ግን አጋሩ ምን ሊፈጠር ይችላል የአርሰናልና የሊቨርፑል ያንፊልድ ሮድ ጨዋታ ቴናግ ሀሳባቸውን ሰጥቷል አሳሳቢ ጉዳይ ሆኖ ዩናይትድ ቤት የመሀል ክፍሉ እንደሆነ ይታወቃል ቴና ኤሪክሰን ለኤቨርቶኑ ጨዋታ ወደ ሜዳ ይመለስ እንደው ተብሎ ተጠይቀው ነበር እሱ አሁን ላይ ጥሩ ነው የኤሪክሰንን ጉዳይ ሲናገሩ ነው እድገትም እያሳየ ነው አሁን በዚህ ሳምንት ውስጥ ብቻ ከቡድኑ ጋር ለመመድ ወቅት እናየዋለን ነገና ከነገ በስቲያ አርብ በተገቢ ሁኔታ መስራቱ ይቀጥላል ብለዋል ሁለት የልምምድ ክፍለ ጊዜዎች አሉን ከነዛ የልምምድ ስልጠና በኋላ ወደ ቡድኑ መመለሱና አለመመለሱን አይተን እንወስናለን ብለዋል ከማንቸስተር ዩናይትድ ቲቪ ጋር ቆይታ ነበራቸው የኤሪክሰን መመለስ ግን ለዩናይትድ በብዙ መንገድ ነው የሚረዳው አሁን ዩናይትድ አጣብቀኝ ውስጥ ነው ያለው በሚቀጥለው ዓመት ራሱን በቻምፒዮንስ ሊግ መድረክ ማግኘት ከፈለገ የሚቀጥሉትን ጨዋታዎች ሁሉንም አርሰናሎች ማይክል አርቴታ እንዳለው እንደ ፍጻሜ ጨዋታ ዩናይትዶች መጫወት ይጠበቅባቸዋል በእርግጥ በዚህ ሳምንት አንድ ለውጥ አሳይቷል ዩናይትድ ብሬንትፎርድ ላይ ያሳዩ አቋም በእርግጥ የግቧ ማነስ አንድ ለዜሮ ብትጠናቀቅም ቡድኑ ግን እንደ ቡድን የተንቀሳቀሰበት ሁሉም በጣም ምርጥ የነበሩበት ጨዋታ ነበረ ዩናይትዶች በዚህ ደረጃ መንቀሳቀስ አለባቸው ራሳቸውን በቻምፒዮንስ ሊግ መድረክ ለማግኘት ፉክክሩ በጣም ከባድ ነው አሁን እዛ አካባቢ ላይ ያለው በቻምፒዮንስ ሊግ አካባቢ ዋንጫውን አርሰናል እና ሲቲ እየተፋለሙበት ነው ቶፕ ፎር ውስጥ ቀሎቹ ሁለት ቡድኖች ደግሞ በጣም ከባድ ነው ለመወሰን ቶትናሃምም አለ ማንቸስተር ዩናይትድ አለ ኒውካስል አለ ከባድ ነው እና ዩናይትዶች መሀል ክፍላቸው አሁን በደንብ በደንብ መጠናከር ያለበት ወሳኙ ሰዓት ነው እንደ ኤሪክሰን አይነት ተጫዋቾች ደግሞ ካሉ ቡድን ውስጥ ምን ማድረግ እንደሚችሉ ኤሪክሰንን ባለፉት ወራት በዩናይትድ ቤት ብቻ ያሉት ቁጥሮች በጣም አስገራሚ ናቸው በአሲስት ረገድ በተለይም ደግሞ ረጅም ርቀት ተሻጋሪ ኳሶች ላይ ኤሪክሰን በጣም በጣም ምርጡ ተጫዋች እንደሆነ ዩናይትድ ቤት አይተናል ከብሩኖ ፈርናንዴዝም በተሻለ መንገድ ኳሶቹ አኩሬሳቸው በጣም አስተማማኝ ነው ዩናይትዶች በደንብ በደንብ የሚፈልጉት ተጫዋች እንደሆነ ምንም ጥርጥር የለውም ኤሪክ ቴንሃግም ከሁለት ልምምዶች በኋላ ውሳኔያችን እናሳውቃለን ብለዋል በክርስቲያን ኤሪክሰን ጉዳይ ካስሜሮ ቀሪ ጨዋታዎች አሉት አሁንም አንድ ቀሪ ጨዋታ ይቀረዋል ከኤቨርተኑ ጋር እሱን ከጨረሰ በኋላ ዩናይትዶች መልሶ የሚያገኙት ይሆናል ሁለቱን ማግኘት ግን ለዩናይትድ ደግሞ ሌላኛው መልካም እድል ነው ሉክሾ ተጎድቷል አራት ዓመት ኮንትራቱን ገና ከፈረመ ቀናቶች ነው የተቆጠሩት ኤሪክ ቴና ግን በጉዳዩ ዙሪያ ሀሳባቸውን ሰጥተዋል የሉክሾ ጉዳይ ገና ነው መርመራዎች ይፈልጋል ከ24 ሰዓት በኋላ የሉክሾን ጉዳይ እናያለን ብለዋል የግራ መስመሩ አሁን አስተማማኝ ዘብ ነው ማለት ይቻላል ሉክሾ ትላንት ምሽትም ታይረር ማርላስ ቅይሮት ወጥቷል የጉዳቱ ጉዳይ እየታየ ይወሰናል ብለዋል ውሳኔውን ኤሪክ ቴና ከ ሰዓት በኋላ ጠብቁ ብለዋል በሉክሾ ጉዳይ ለዩናይትድ ግን በዚህ ሰዓት ጉዳት በጣም መጣ መጥፎ ነው ማለት ይቻላል እንደ ሉክሾ ያሉ ደግሞ በጣም አስደናቂ ወደ ፒኩ ላይ የመጣ ተጫዋች ነው አሁን ዩናይትድ ቤት የግራ መስመር ኮሊደሩን በመከላከሉም በማጥቃቱም በጣም በጣም አስደናቂው ተጫዋች ነው እንደውም በብሬንትፎርድ ጨዋታ ላይ ወደ መሀል ሜዳም ክፍል ገብቶ ኳሶችን ረጅም ርቀት እያታለለ እያለፈም ተጫዋቾችን ሲቀንስም ተመልክተናል ዩናይትዶች በጉጉት የሚጠብቁት ይሆናል ከአራት ሰዓት በኋላ ጠብቁን ብለዋል ኤሪክ ቴና በሉክሾ ጉዳይ ማርከስ ራሽፎርድ የዘንድሮ የውድድር አመት የዩናይትድ አስለና ቁ ተጫዋች ነው የማንቸስተር ዩናይትድ ከቀድሞ አጥቂዎች ውስጥ የማይረሳው ሮድ ቫንኒስትሮይ ነው የሱን ሪከርድ አሁን ተጋርቶታል ማርከስ ራሽፎርድ በጣም አስገራሚ ነው ገና 25 ዓመቱ ነው ማርከስ ራሽፎርድ ከሩድ ቫንኒስትሮይ ኩል በፕሪሚየር ሊጉ በመቶ 190 ግቦች ላይ መሳተፍ ችሏል። ጎል እና አሲስት ማለት ነው በአጠቃላይ ሁለቱም አስር ቁጥር መለያ አለብሷል በዩናይትድ ቤት ሩድ ቫኒስትሮይ ወደ ሪያል ማድሪድ ሳንቲያጎ በርናቦስ ኪያመራ ድረስ አይረሳም ከክርስቲያኖ ሮናልዶ ያኔ ታዳጊ ነበር ሮናልዶ ከነ ዋይኔማርክሩኒ ጋር የነበረው ጥምረት አይረሳም ከነ ሮይኪን ዩናይትዶች ብዙ ታስታውሱታላችሁ ብዬ አስባለ ያንን ጊዜ ዩናይትድ በጣም ሀያል የነበረበት ጊዜ ነበር ሮድ የዩናይትድ ከፍተኛ ግብ አስቆጣሪ ነበር እሱ በነበረ ሰዓት አሁን ግን ታዳጊው ማርከስ ራሽፎርድ እንግዲህ ወራሽ ሆኗል አስር ቁጥር መለያንም በማንቸስተር ዩናይትድ ቤት ሩድቫኒስትሮ የለበሰው ከዛም ዋይኒ ማርክሩኒ ዋንዛ አሁን ራሽፎርድ ለብሶታል አስር ቁጥሮች በዩናይትድ ቤት በጣም አስደናቂ ሪካርድ ነ ያላቸው አሁን ደግሞ ተከታዩ ማርከስ ራሽፎርድ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተግ የመልቀቂያ ደብዳቤ ለኢትዮጵያ እግር ኳስ ፌዴሬሽን ማስገባቱን ትርታ ስፖርት አሁን አስነብባሉ ቤተሰቦቻችን የውጤት ቆስ ውስጥ ይገኛል የኢትዮጵያ ብሔራዊ ቡድን እንደሚታወቀው በጊኒ በደርሶ መልስ ተሸንፈናል። ስንመራው የነበረውንም መድረክ እንግዲህ በአንድ ጊዜ ተንሸራተን ግርጌው ላይ ደርሰናል አሁን ጫና ውስጥ ነበሩ ሰሞኑን አሰልጣኙም አሁን እንግዲህ የመልቀቂያ ጥያቄያቸውን ለኢትዮጵያ እግር ኳስ ፌዴሬሽን አቅርበዋል ተቀባይነት ያገኛል ተብሎ ነው የሚጠበቀው በቀጣይ ግን የኢትዮጵያ ብሔራዊ ቡድን ማንን ብይዝ ይሻላል አንድ ሀሳብ እያየው ነበረ ብዙዎች ሰውነት ቢሻው እናፍቀናል እያሉ ነው እናንተ ማን እናፍቃችኋል የኢትዮጵያ ብሔራዊ ቡድን ማን ቢይዘው ይሻላል የምታውቁት አሰልጣኝ ካለ ጠቁሙን እናየዋለን ውድ ቤተሰቦቻችን ሀሳባችሁን በፕሪምየር ሊጉ ታሪክ ዌስትሃም ላይ ብዙ ግቦችን ያስቆጠሩ ተጫዋቾች እንመልከት በነገራችን ላይ ትላንት ምሽት አምስት ለአንድ ነው ኒውካስል ያሸነፈው ዌስትሃምን ታዲያ ዌስትሃም ላይ ግማቅንብባት የሚቀናው ተጫዋች አንደኛው ዋይኔማር ክሩኒ ነው አስራ አራት ግቦችን አስቆጥሯል ሳሁን የሱን ሪከርድ የሰበረበት የለም ሩኒ እንግዲህ ረጅም ጊዜ ዩናይትድን ከለቀቀ ነገር ግን አሁንም ምሱ ነው ባለ ሪከርዱ 14 ግቦች አሉት ዌስትሃም ላይ ከዛ ሚካኤል አውን ማይክል ኦዊን እናስታውሰዋለን ይሄንም ተጫዋች ማይክል አዊን 13 ጎሎች ትላንት ምሽት ሁለት ግቦችን ያስቆጠረባቸው ተጫዋች ካልም ዊልሰን 12 ግቦችን አስቆጥሯል የኒውካስል ዋትቄ ዌስትሃም ላይ ያስቆጠረው የትኛውም ቡድን ላይ ካስቆጠረ ጎል ደግሞ እጥፍ ነው ውድ ቤተሰቦቻችን ከአለም ዊልሰን ከወስትሃም ጨዋታ ካለው ግቢ ያስቆጠራል ማለት ይቻላል በቀላሉ ሌላኛው ዘንድሮ በጣም አስገራሚ ተጫዋች እዛው ኒውካስል ቤት አሌክሳንደር ኢሳቅ ነው የኤርትራ የዘር አለው ይባላል የተጫዋች ውድ ቤተሰቦቻችን ቁመ በጣም አስደናቂ ተጫዋች ነው በፕሪሚየር ሊጉ ባደረጋቸው 12 ጨዋታዎች ሰባት ጎሎችን አስቆጥረዋል 12 ጨዋታ 7 ጎል በየመቶ 144 ደቂቃው ጎል ያስቆጠራል 11 ዱሎችን ፈጥሯል በየ ጨዋታ 7 ነጥብ 1 አቬሬጅ ሬቲንግ ያስመዘግባል ዌስት ላይ ያስቆጠራት ግብ ግን በጣም በጣም አስደናቂ ናት እኔ በግሌ በጣም ወድጃት አለው ፋቢያን እስኪ ከግብ ክልሉ ወጥቶ ኳሷን ሊያርቃት ሲል እዛው እግሩ ላይ ተጋጨች ከዛም አይዛክ ደረቱ ላይ አብርዶ ኳሷን አየር ላይ ላካት ከረጅም ርቀት ነው እና ጎሏ እስክትቆጠር ድረስ አሌክሳንደር አይዛክ ወገቡን ይዞ ነበር ሲጠብቃት የነበረው ኳሷ ግቡ ጋር እስክትደርስ ሁሉም ፈዞ ቆሞ ያየት ነበር የኢሳክ ደግሞ ላይ የሚያደርገው ግቧ እስክትቆጠር ወገቡን ይዞ ነበረ ሲጠብቃት የነበረው በአንድ ወቅት ኤሪክ ከንቶና በቺፕ ኳሷ መቷት ግቡ እስክትቆጠር ወገቡን ይዞ ቆሞ ነበረና በጣም በጣም አስደናቂ ነበረ የትላንትና ምሽቱም ግብ በየጨዋታውም ያለውም ሪከርድ ይገርማል በ12 ጨዋታ 7 ግን ምናልባትም የቀጣ የክረምት የዝውውር መስኮት ሌላኛ ጨረታ ውስጥ ሊገባ የሚችል ተጫዋች ነው ማለት ይቻላል ካረም ቤንዜማን እኔ ካረም ቤንዜማ በእግር ኳስ ህይወቱ 880 ጨዋታዎች ላይ ደርሷል 51 ግቦችን አስቆጥሯል ከዚህ ውስጥ በነገራችን ላይ 37 ሰባቱ ብቻ ናቸው ፔናልቲ አሲስቶችን ማድረግ ችሏል። በነገራችን ላይ ከአስር ዓመት አመት ነው ባርሴሎና ላይ ሃትሪክ መስራት የቻለው በጣም በጣም አስደናቂ ተጫዋች ነው ካረም ቤንዜማ አሁን እንግዲህ እድሜውም እየገፋ ነው አልጋ ወራሽ ያስፈልገዋል የሮናልዶን አልጋ ወርሶ ነበረ እሱ ደግሞ ለረጅም ጊዜ ሲቆጣጠረው የነበረው በሪያል ማድሪድ ቤትም በእርግጠኝነት የሮናልዶን መውጣት ያስረሳው ሰው ካረም ቤንዜማ ነው ማለት ይቻላል ካረም ቤንዜማን ግን እንዴት አገኛችሁት ቤተሰቦቻችን ሪያል ማድሪድ ከሀገራት ጨዋታ ኢንተርናሽናል ብሬክ በኋላ ማለት ነው ሁለት ጨዋታዎች ተጫውቶ አስር ግቦችን ማግባት ችሏል ሁለት ክሊንሽት አለው ብታምኑ ባታምኑ ከኢንተርናሽናል ብሬክ በኋላም በጣም በጣም የተሻሻለውን ሪያል ማድሪድን ያገኘ ነው ያው ዛሬ ብዙዎች ሰምታችሁታል ብለን እናስባለን ቼልሲዎች እንግዲህ ፍራንክ ላምፓርድ መልሰውታል ቼልሲ በፍራንክ ላምፓርድ መሪነት መቶ ጎሎችን በሊጉ ከማንቸስተር ሲቲ መቶ ሰላሳ ሶስት እና ከሊቨርፑል 122 ጎሎች በመቀጠል ሶስተኛ ደረጃ ላይ ተቀምጧል በቸልሲ ቤት በነበረው ቆይታ አሁን መልሰውታል ይህን አሰልጣኝ እስከ ውድድር አመቱ መጨረሻ የቸልሲ አሰልጣኝ ሆኖ ይቀጥላል ታዲያ የላምፓርድ ወደ ቸልሲ ቤት መምጣት ለሜሰን ማውንት ቀን ወጣለት ያስብላል ሜሰን ማውንትን ያሳደገው ሱኖ በጣም የሚወደው ተጫዋቹ ነው ስለዚህ ሜሰን ማውንት በቼልሲ ቤት አሁን በቋሚነት ልንመለከተው እንችላለን ምናልባትም ፍራንክ ላምፓርድ ጥሩ አስመዝግቦ ቼልሲዎች ቋሚ የሚያረጉት ከሆነም ያው በዚሁ ቤት እንደሚቀጥል ምንም ጥርጥር የለው ውድ ቤተሰቦቻችን ላይክ እያደረጋችሁ ላይክ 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 ያንሳል ላይክ አድርጉ ሙድ ቤተሰቦቻችን ከእኛ ከኛ ጋርም ስለምትሆኑ ከልብ ነው የምናመሰግነው ሐሳባችሁን ደግሞ ኮመንት አርጉልን ሰሞኑንም ብዙዎች እያየ ነበረ። ጥያቄ ማቀርበንላችሁ ነበር ብዙዎች የተሳተፋችሁበት ለማንቸስተር ዩናይትድ ሀሪኬን ወይስ ቪክተር ኦስማኒ አጋሩን አርሰናል በክረምቱ ማንን ቢያመጣም ይሻላል እሱንም ሀሳባችሁን አጋሩን እናየዋለን እናቀርበዋለን ፕሮግራም እንሰራበታለን ስለምደግፉንም ከልብ እናመሰግናለን አዲስ ከሆናችሁ ሰብስክራይብ እንዲሁም ደግሞ የደውል ምልክቷን ተጫኑ ጫኑ ስፖርት ዜና ከቀጥታ የእግር ኳስ ጨዋታዎች ጋር እዚሁ ቃለ ስፖርት ላይ ታገኛላችሁ ውድ ቤተሰቦቻችን ከደቂቃዎች በኋላ እንመለሳለን እኛ እናንተ ግን ላይ አርጋችሁ ጡ ሀሳብ አስተያየታችሁን ኮመንት በድጋሚ ከልብ ከልብ ነው የምናመሰግነው ከእኛ ጋር የነበራችሁትን ከደቆች በኋላ እስከነመለስ ያሁኑና በቃን በደን አቆዩን